አብሮታይ ሰላምታችን በያላችሁበት ይድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ሰኔ 28 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እንሆት ጀምረዋል። የዕለቱ የመረጃ ጥንቅሮቻችን የሚዳስሷቸውን አበይት ጉዳዮች አስቀድመን እናስተዋውቃችሁ። ኢትዮጵያ ላይ የተነሱት ጄኔራሎች እጃቸውን አግኝተዋል። ጄኔራል አልቡርሃን ከስልጣን ሊወገድ ስለመሆኑ ተረጋግጧል። ለኢትዮጵያ የምስራች ለግብጽና ለህዋት ደግሞ ምርድ የሆነው ጉዳይ ዛሬ ተሰምቷል። የመረጃ ጥንቅራችን ጉዳዩን ይመለከተዋል። ፕሬዝዳንት ኢሳያስ አፈወርቂ ባልተጠበቀ ሰዓት ራሳቸውን አግልለው የተገኙበት ጥምረትም በርካቶችን እያነጋገረ ነው። ሌላኛው የመረጃ ጥንቅራችን ነው እንደሚከተለው በዝርዝር የምናገራችሁ ይሆናል። የሸገር ታይምስን ዜናዎች ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም ሰብስክራይብ አድርጉ። የዘውትር አክብሮታዊ ግብዣችን ነው። በቅድሚያ የታላቁ የኢትዮጵያ ህዳሴ ግድብ የረጅም ዓመት ጥቅም የተሰላ የቅርብ ጊዜ ፈተናዎች ግን ንጹሃን ዜጎችን ግዴታ መገበር የሆነው ስለመምጣቱ የመንግስት ባለስልጣናት በይፋ የሚናገሩት አቋሞች ናቸው። እነዚህ አስቀቃቂ ወንጀሎች ጀርባ ደግሞ የኢትዮጵያ ታሪካዊ ጥላቶች በተለይም ሱዳን፣ ግብጽና በሀገር ውስጥ ተላላኪ ተብለው የሚፈረጁ ህዋትን የመሰሉ የታጠቁ ኃይሎች ስለመሆናቸው ደጋግመው የገለጹት ጉዳይ ነው። በመተከል፣ ጋምቤላ፣ ወለጋና ሌሎች ቦታዎች ንጹሃን ዜጎች ራሳቸውን እንዳይከላከሉ ሆነው እንዲኖሩ ከተገደዱ በኋላ ታጣቂዎች ከመሬት ተነስተው በግፍ እንዲጨርሷቸው መንገዶች ተጠርገውላቸዋል። ለነዚህ ተደጋጋሚ ግድያዎች መፍትሄ ለመስጠት ከጻይ በታች ያልተሞከረ አማራጭ ወይንም መፍትሄ አልነበረም። ነገር ግን ከልብ አለመስራትን ጨምሮ በበርካታ ምክንያቶች ዛሬም ድረስ የንጹሃን ዜጎች ግድያ በየቀኑ ዜና ከመሆን አልዳነም። የመንግስት ባለስልጣናት ለነዚህ ወንጀሎች የሚሰጧቸው ምላሾች ደግሞ ታሪካዊ ጥላቶቻችን ከሀገር ውስጥ ተላላኪዎቻቸው ጋር በመሆን የሚፈጽሙት አረመኔያዊ ድርጊት ነው የሚል ከሆነ 4 ዓመታት ተቆጥረዋል። ለምን የሚለው ጉዳይ ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ውሃ እንዳይሞላ መንግስትና ህዝብ ፊቱን ወደ ልማት እንዳያዞር በእነዚህ መሰል ዘግናኝ ግድያዎች እንዲሸማቀቅ እሳት በማጥፋት ተጠምደው እንዲቀርብ ማለም ነው የሚለው ምክንያቶች ላለፉት ዓመታት ሲሰጡ የነበሩ ምላሾች ናቸው። እነዚህ ወንጀሎች የሚፈጸሙት ደግሞ የክረምት መግቢያ ወራትን ጠብቀው መሆኑ ነገሩን እጅግ አስከፊ አስደንጋጭ የሚያደርገዋል። የዘንድሮ ሰኔም በተመሳሳይ የህዋት ሱዳንና ግብጽ እንደዚሁም ሸኔና ሌሎች የታጠቁ ቡድኖች አሰቃቂ ወንጀሎች ሊደገሙ ይችላሉ በሚል የተሰጋ ባቸው ግዚያቶች ናቸው። በወለጋና ጋምቤላ ንጹሃን ዜጎች ግድያ እንደዚሁም የመፈንቅለ መንግስት ሙከራ የህዳሴ ግድብ 3ኛ ዙር የውሃ ሙሌትን ለማደናቀፍ የተደረገ አሻጥር ስለመሆኑ መንግስት ይፋ አድርጓል። የሱዳኑ ጄኔራል አብዱል ፈታ አልቡርሃን በዘንድሮው ሰኔ ሱዳን ቀጥተኛ ጦርነት ለመክፈት ኢትዮጵያ ላይ ይፋ ጥቃቶችን አልያም ትንኮሳዎችን የፈጸመችበት ክስተትም ተፈጥሯል። በሀገር ውስጥ ከተፈጸሙ ወንጀሎች ጀርባም እነዚህ ያሎች ያሉበት ስለመሆኑ መረጃዎች ያሳያሉ። በተለየ መልኩ ደግሞ የግብጽ ፕሬዝዳንት አብዱል ፈታ አልሲሲና ጄኔራል አልቡርሃን ከሰሞኑ የተናበቡበት መንገድ ለኢትዮጵያ ሊያሰጋ እንደሚችል ሲነገር ቢቆይም አልቡርሃን ግን በሀገራቸው ያልጠበቁት እሳት ተቀጣጥሮ ሊያጠፋቸው ከመድረሱ በፊት አስቀድመው ስልጣን ለቃለሁ ሲሉ እጃቸውን አንስተዋል። አልቡርሃን የሱዳን ሰልፈኞችን የመረረ ተቃውሞ ተከትሎ ከነተከታዮቻቸው የካርቱምን ስልጣን መንበር ለመልቀቅ ወስነው መነሳታቸው ነው የተነገረው። የሱዳን ጦር ኃይል ሀገሪቱ ወደ ሲቪል አስተዳደር እንድትመለስ ለማድረግ ቦታውን እንደሚለቅ ወታደራዊ መሪ ጄኔራል አብዱል ፈታ አልቡርሃን በይፋ ተናግረዋል። ጄኔራሉ በቴሌቪዥን ላይ ባስተላለፉት ቀጥታ ንግግራቸው የሀገሪቱ ጦር ኃይል ሱዳን ወደ ዲሞክራሲ ለመታደርገው ሽግግር እንቅፋት እንደማይሆንና ምርጫ እንዲያደርግ ወስነው እየሰራ ስለመሆኑ ነው የገለጹት። ጄኔራል አልቡርሃን ጨምረውም በሀገሪቱ ያለውን ፖለቲካዊ ቀውስ ለማብቃት ከሲቪል ቡድኖች ጋር በሚደረገው ድርድር ላይ ጦር ሠራዊቱ የሚያደርገውን ተሳትፎ እንደማያቋርጥም አስታውቀዋል። ነገር ግን ሀገሪቱ ውስጥ ምርጫ ስለሚደረግበት እንደዚሁም ጦር ኃይሉ ስልጣን ስለሚያስረክብበት ሂደት የጊዜ ሰሌዳም አላስቀመጡም። በሱዳን ውስጥ ዲሞክራሲ ስርዓት እንዲመሰረት የሚጠይቁት ተቃዋሚ ሰልፈኞች ሠራዊቱ ከፖለቲካው እንዲወጣ በመጠየቅ ለወራት የዘለቀ ተቃውሞ ሲያደርጉ መቆየታቸው ይታወሳል። ይህ ያሆኑ የጄኔራል ውሳኔም ከህዝብ በገጠማቸው ተከታታይ ተቃውሞ የሰጡት ወሳኝ ምላሽ እንደሆነም እየተነገረ ነው። በመላው ሱዳን ካለፈው ዓመት ጀምሮ ግዙፍ ህዝባዊ ሰልፎች እየተካሄዱ ይገኛሉ። የሽግግር መንግስቱ አካል የነበሩት የሱዳን ጦር ሠራዊት ከፍተኛ መኮንኖች ባለፈው ጥቅምት ወር በሲቪሉ የሽግግር መንግስት ጠቅላይ ሚኒስትር አብደላ ሐምዶክ ላይ መፈንቅለ መንግስት ፈጽመው ነበር ስልጣን የተቆጣጠሩት። የመፈንቅለ መንግስቱ መሪ ሆኑት ጄኔራል አልቡርሃን ስልጣን ከጨበጡ በኋላ በአገሪቱ ወደ ዲሞክራሲ የተጀመረውን የሽግግር ሂደት በመቀልበስ መሪነቱን ጨበጠ ቆይቷል። ጄኔራል አልቡርሃን ሠራዊቱ ከሚያደርገው ድርድር ለመውጣት መወሰኑን ከማሳወቃቸው በፊት ባለስልጣናት የተቃውመው አንቀሳቃሽ ናቸው የተባሉና ባለፈው ዓመት ሰኔ ላይ ታሰሩ 145 ሰዎችን ከእስር ስለመልቀቃቸው ይፋ ሆኗል። አልቡርሃን በመፈንቅለ መንግስት ስልጣን ከተቆጣጠሩ በኋላ ለወራት ያልተቋረጠ የተቃውሞ ሰልፎች ዋና ከተማዋን ካርቱምን ጨምሮ በበርካታ የሀገሪቱ ክፍሎች ውስጥ ሲካሄድ ቆይቷል። በዚህ ለተቃውሞ ሰልፍ ከወጣ ሱዳናውያን መካከል ከ100 የሚበልጡ ሰዎች ከጥቅምት ወር ወዲህ በጸጥታ ኃይሎች መገደላቸውን የሱዳን የህክምና ባለሙያዎች ይፋ አድርገዋል። የመረጃ ጥንቅራችን እንደቀጠለ ነው ወደ ሁለተኛ ጉዳያችን እናምራቸው ፕሬዝዳንት ኢሳያስ አፈወርቂ ከሌሎች አፍሪካ ሀገራት ተነጥለው ከግዙፉ ጥምረት ራሳቸውን አግልለዋል የአፍሪካ ነፃ ንግድ ቀጠና ስምምነት ከኤርትራ በስተቀር 54 ሀገራት ፈርመው አጽድቀውታል በዚህ ወቅት በፈረሙ ሀገራት መካከል በምርት ምንጭግጋት ላይ ድርድር እየተካሄደ መሆኑን በንግድና ቀጠና ትስስር ሚኒስቴር የአካባቢው ውህደት የንግድና ግንኙነት ዳይሬክቶሬት ይፋ አድርጓል በቀጣይ ጊዜያት ደግሞ የውጭ ንግድ ዕቃዎችና የታሪፍ ሰንጠረዥ ዝግጅትን በተመለከተ ድርድር እንደሚደረግም ይጠበቃል ተብሏል ስምምነቱ የሀገር በቀል ምርቶች ዋጋና የጥራት ወዳዳሪነት እንዲያድግም አስተዋጽኦ ይጉላ እንደሆነም ተነግሮለታል በስምምነቱ በአጠቃላይ ከ1 ቢሊዮን ህዝብ በላይ ያዘውን አፍሪካ ገበያ ለመድረስ ያስችላል መባሩ ነው የተሰማው በዚህ ወቅት አፍሪካውያን ሀገራት ምርትና አገልግሎታቸውን እርስ በርስ የሚነግዱት 16% ብቻ ሲሆን አውሮፓውያን ሀገራት ግን ከመመርቱት ምርትና አገልግሎት 65% የሚሆነውን ለተቀረው የአውሮፓ ሀገር ይሸጣሉ የአፍሪካ ህብረት የአፍሪካ ጉርነጻ ንግድ ቀጠና ስምምነት ተግባር ላይ መዋል በፈረንጆች አቆጣጠር 2022 በአፍሪካ ሀገራት መካከል የሚደረገውን የንግድ ልውውጥ በ60% ከፍ ያደርገዋል ሲል ግምቱን ያስቀምጣል ነገር ግን ኤርትራ ለምን ከዚህ ግዙፍ ጥምረት ራስዋን አገለለች ለምንስ ብቻዋን ቀረች ተከታዮቹ ጥቂት ነጥቦች ለዚህ ጥያቄ ምላሹን ይቀርባሉ ኤርትራ ከኢትዮጵያ ጋር በነበራት አለመግባባትና በሌሎች ምክንያቶች በስምምነቱ ዙሪያ ውይይቶች ላይ ተሳታፊ ሳትሆን መቆይቷን የአፍሪካ ህብረት ኮሚሽን የንግድና ኢንዱስትሪ ኮሚሽነር አልበርት ሙቻንጋ በ2019 መናገራቸው ይታወሳል ኮሚሽነሩ ጨምሮም ኤርትራ ከኢትዮጵያ ጋር ሰላም ማውረዷን ተከትሎ በስምምነቱ ዙሪያ ከአፍሪካ ህብረት ጋር ለመወያየት ጥያቄ ማቅረቧ ተገልጾ ነበር በጊዜ ሂደት ኤርትራም የስምምነቱ አካል ይሆናል ተብሎ ታምኖባት የነበረ ሲሆን ከሰሞኑ 54 ሀገራት የአፍሪካ ነፃ ንግድ ቀጠና ስምምነትን ፈርመው ሲያጸድቁት አስመራ ግን ብቻዋን ስለመቅረቷ ነው የተነገረው የተወደዳችሁ የሸገር ታይምስ ቤተሰቦች ለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል ስለሰማችሁና መሰገነን በእያላችሁበት ሰናይ ጊዜ Subscribe bama dragna, doolum bama chanik khatalun.